በአፍሪካዊው ጀነራል ራስ አሉላ አባነጋስም በሸዋት ተሕጉምና የጭላ አከባቢ የተካሄደው ውጊያ በጠላት ዘንድ ሽንፈት ያከናነበ፣ በአንጻሩ ደግሞ የትግራይ ሰራዊት ወደ ላቀ ደረጃ እንዲሸጋገር ትልቅ አስተዋጽኦ የነበረው ሲሆን ዘመቻው እንዲሳካም ከዛ በፊት ሲካሄዱ የነበሩት ዘመቻዎች በጠላት ላይ ከባድ ኪሳራ ማድረሳቸው የትግራይ ሰራዊት አመራር አባል የሆኑት ታጋይ ማአሾ ገብረ ሚካኤል ገልጸዋል። አንዴ ወፍራላ ቅድም ይማሩ ያሉላ ዘመቻ ከመጀመሩ በፊት የነበሩት ዘመቻዎች ላሉላ ዘመቻ ድል አስተዋጽኦ ነበራቸው። የበርካታ ዘመቻዎች ድምሩ ጥይት ነው። ካሎቶ ፍርታት ማይጀምሩ ፍርታት ድምሩ ጥይት። በአሉላ አባነጋ ዘመቻ የነበረው የትግራይ ሰራዊት አንድነትና መናበብ እጅግ የሚደነቅ ነው ያሉት ታጋይ ማሹ ውጤቱም ለማመኑ የሚከብድ ከፍተኛ ቁጥር ያለው የጠላት ኃይል ከጥቅም ውጪ የሆነበት እንደነበርም አስረድተዋል። በዚህ ላይ ጸላን ተኸሪን ሩኢሃ ቱግም ሶደ መንሐልና ወዲና ይዘብ የጠላት ኃይል ብዛት ስናይ ውጊያው ካለቀ በኋላ ኡነት ግን እኛንን የጨረስናቸው ያስብላል። በጣም ከፍተኛ ቁጥር ነው የነበራቸው። ከነበረን መሳሪያ አንጻርም በጣም ከባድ ነበር። ለመገመት የሚከብድ የትግራይ ሰራዊት ጀግንነቱ እንዲሁም ህዝባዊ አደረው በብቃት ያረጋገጠበት ቀን ነበር። በዘመቻው የአዲሱ ትውልድ ጀግንነት እንዲሁም ቆራጥነት እጅግ የሚያስደስት እንደነበርም አመላክቷል። ብዙህ መከራሪ ይስተጋለላይ ሰራዊታችን ብዙ መከራ አይቶ ነው ለመታገል የወጣው። እናቱ ስትደፈር እህቱ ስትደፈር ቤቱ ሲቃጠልበት ጊዜ ነው ለትግል የወጣው። አዲሱ ትውልድ በሚገርም መልኩ የተለየ የጀግንነት ታሪክ ነው ያስመዘገበው። ከሰጠነው ስልጣና አንጻር ፍጥነታቸውና ቆራጥነታቸው አስመስክረዋል። በጣም ፈጣን የሚደነቅ ትውልድ ነው። የትግራይ ሰራዊት የትግራይ ህዝብ አልገዛም ባይነቱ በአጭር ጊዜ ተቀብሎ ምላሽ የሰጠ ትውልድ ነው። የትግራይ ህዝብ ጠላቶች ሰላም አንደኛ አማራጫቸው አድርገው በመውሰድ ከመሬታችን እንዲለቁና በህዝባችን ላይ የተጋረጠውን ከበባና ክልከላ መፍትሄ እንዲደረግለት ያሳሰቡት ታጋይ ማሹ ይህ ካልሆነ ግን የትግራይ ህዝብ ህልውናና ደህንነት ለማረጋገጥ ኃላፊነታችንን ለመወጣት እንገደዳለን ሲሉ አሳስበዋል። አብዙ ኩነታት እዚ አብጣም ጸቢ ኩነታት ይመስልና በጣም በከበድ ሁኔታ ውስጥ ነው ያለነው። መሬታችን በከፊል ይዘውት ህዝባችንም በረሃብና በበሽታ ያጠፉት ነው። በመድኃኒት እጦትም ህዝብ እየሞተ ነው። ህፃናት በምግብ እጥረትና እጦት እየተሰቃዩ ነው። የትግራይ ህዝብ በታሪኩ ብዙ ፈተናዎች አልፏል። ይህንንም በጽናት እናልፋለን። ችግሩ በሰላማዊ መንገድ ከተፈታ ጥሩ ካልሆነ ግን አሁን ላጋጠመን ከበባና ክልከላ በመስበር ኃላፊነታችንን እንወጣለን።